Shear force እና bending moment የሚሉት የኢንጂነሪንግ ተርሞች በተደጋጋሚ እንስማት የተለመደ ነው በተለይ በሲቪል እና ሜካኒካል ኢንጂነሪንግ ስለዚህ እነዚህን ሐሳቦች መረዳት አስፈልጋል ዛሬ ሃሽታግ ምን ማለት ነው የምናነሳቸው ሐሳቦች አንደኛ Shear force እና bending moment ምን ማለት ነው Shear force እና bending moment ዲያግራምን ለምን እንሰራለን Shear force እና bending moment ዲያግራምን እንዴት እንሰራለን? Shear force እና bending moment ቫልዩዎች እንዴት ተተንትነው ወደ መሬት ይወጣሉ? መጀመሪያ ግን መሰረታዊ ነገር ነው force force በቀላሉ a push or a pull effect ብሎ ዲፋይን ሊደረግ ይችላል አንድ ፎርስ አንድ ስትራክቸራል ሜምበር ላይ ወይንም ኦብጀክት ላይ ሲያርፍ ያንን ኦብጀክት ሞሽኑን እንዲቀይር አለያም ሼፑን ወይንም ቅርጹን እንዲቀይር ያደርገዋል ስትራክቸራል ኢንጂነሪንግ የስትራክቸራል ሜምበሮች ክሮስ ሴክሽን ሎንግቲዩዳል አክሲስ እና ላተራል አክሲስ ተብሎ ይገለጻል ለምሳሌ ይህን ስዕል ተመልከቱ እዚህ ቢም ላይ ሎንግቲዩዳል አክሲስ ማለት በሌንግዙ በኩል ወይም በቁመቱ በኩል ያለው ሲሆን ላተራል ደግሞ በዊድዙ በኩል ያለው ስለዚህ አንድ ፎርስ በሌንግዙ በኩል ወይም ሎንግቲዩዳል አክት ካረገ ያንን ሜምበር ኢሎንጌት እንዲሆን ያደርገዋል ያመለጠጥ ወይም ኢሎንጌሽን ቴንሳይል ፎርስ ይባላል አለዛ ደግሞ ኮምፕረስ እንዲሆን ወይም እንዲሰበሰብ ያደርገዋል ያ ኢፌክት ኮምፕረሲቭ ፎርስ ይባላል ነገር ግን ላተራሊ ወይም በሌተራል አክሲሱ በኩል ሎድ ቢደረግስ ያኔ ፎርሱ ስትራክቸራል ሜምበራችንን ስላይስ አፓርት እንዲሆን ወይም እንዲነጣጠል ያደርገዋል ያንን ኢፌክት ሺር ፎርስ ይባላል አልበለዚያ ደግሞ ቤንድ እንዲያደርግ ያደርገዋል ያንን ኢፌክት ደግሞ ቤንዲንግ ሞመንት እንለዋለን ስለዚህ አንድ ስትራክቸራል ሜምበር ሎድን የሚሸከመው ራሱን ቤንድ በማድረግ ከሆነ ያ ሜምበር ፍሌክቸራል ሜምበር ይባላል ዋናው ፍሌክቸራል ሜምበር አንዱ ደግሞ ቢም ነው አንድ ቢም ለኮንሰንትሬትድ ሎድ ለዲስትሪቢዩትድ ሎድ እንዲሁም ለኮንሰንትሬትድ ሞመንት አክት ሊያደርግበት ይችላል ያኔ እነዚህን ኤክስተርናል ፎርሶች እና ሞመንት ባላንስ ለማድረግ ኢንተርናል ሺር ፎርስ እና ሞመንትን ዴቨሎፕ ያደርጋል ማለት ነው ምክንያቱም አንድ ስትራክቸር ስቴብል ነው ለማለት ላይ ላይ አክት የሚያደርጉ ፎርሶች በጠቅላላ ባላንስ መሆን አለባቸው ማለትም ሰሚሽን ኦፍ ፎርስ ኢን ዘ ኤክስ ኢን ዘ ዋይ ኤንድ ሞመንት ዜሮ መሆን አለበት ማለት ነው Shear force ማለት አንድ structure external forceን balance ለማድረግ develop የሚያደርገው internal resistance ሲሆን bending moment ማለት ደግሞ አንድ structure external momentን resist ለማድረግ develop የሚያደርገው internal force ነው ማለት ነው። እነዚህን ቫልዩዎች በሶስት ቀላል ስቴፕ ማወቅ እንችላለን። ወይንም በሎድ በሺር ፎርስ እና በሞመንት መካከል ያለውን ማቴማቲካል ሪሌሽን በመጠቀም ዳይሬክትሊ ዲያግራሞችን መሳል እንችላለን
shear force diagram na bending moment diagram and beam the links ust yallon ye moment na ye force variation liyunet yasayunal selezim maximum moment and beam ust min yahal reinforcement endemiyasfelig sinagren ye shear force value degmo min aynet stirrup na ndet endemiderder gelzelnal generally maximum moment in a beam under concentrated load kono mahal lay maximum yonal tablo itasabal shear force demo support lay እነዚህን ሐሳቦች በኤግዛምፕል ዲሞንስትሬት እናደርጋቸዋለሁ። በቀጣይ ቪዲዮ ኤግዛምፕሎችን እንመለሳለን። ሰብስክራይብ ማድረግ እንዳይረሱ፣ ቻናላችንን ሼር ማድረግ እንዳይረሱ። #ምን ማለት ነው?